እውነት ውሸት ቆይ የውሻ ስጋ በልተሽ ታውቂያለሽ አታውቂም? እውነት ነው እውነት ነው። እንግዲህ ይኸውልህ የውሻ ይሁን የምን አላወቅንም። እሺ ወይ ቀረበ። ከአርባ ሀገር ጋራ ለመውጣት ውድድር ነበረ። ከአርባ ሀገር ኢትዮጵያ አንደኛ ወጣች በውድድሩ ማለት ነው። ሰው ለዛ ለሚያሸንፈው ሰው በጣም ቆንጆ ነገር፣ ወንዝ ዳር መቼም ሀገራቸው የእውነት ስዕል ነው የሚመስለው፣ ከማማሩ የተነሳ ስዕል ነው የሚመስለው፣ የእውነት አይመስልም። ሰው ወንዝ ዳር በጣም አስውበው አድርገው ይሄን የሚያካክል ትልልቅ ድንጋይ፣ የጋለ ድንጋይ አለ። ስጋ ተዘልዝሎ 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 ቁጭ ብሏል እዛ የጋለ ድንጋይ ላይ። ያንን ዝልዝል እያበሰልክ እንትን አለ እንዳዋዜ ነገር አለ መብላት ነው። እርቦናል። ስጋው የምን ይሁን አናውቅም። አሁን የመሰላት ከዛ የሚገርም ነገር ግን ስንበላው አላወቅ ነው ይጣፍጣል። በላ ነው ያው ጥብስ ነው ብለን በላ ነው። ሌላ ምንም አይደለም። ትንሽ እንትን ይመስላል፣ ነጭ ነው፣ ልክ የዶሮ ስጋ ነገር ይመስላል። በላ ነው። በማግስቱ ነው ያወቅ ነው እንግዲህ ተዋህዶን ምን ብሎን ማለት ነው። ሌላ ጋራ ስንሄድ ገባኝ እኔ ጋይዱ ወደዛ እየመጣ ሲል ወሬውን የኛ ሀገር ሰው እኮ ኮሪያ ሄዶ ጫማ ሁሉ በልቷል ችግር የለም ምናምን ስለው የትላንቱ ስጋ እንዴት ነበር አለኝ። በጣም ይጣፍጥ ነበር ስም እሱ ለምሳሌ ውሻ ነው አለ። ባንቺ ውሻ ነው ደ እንደገና ውሻ ስጋ አሰብ። ከዛ አንትን አላለሽ አልተጣላሽ? ኧረ ታይም በአገር ባህል ጋራ ጀምረዋል ወክ ማድረግ። ተመለሱ ተመለሱ እንዳትሄዱ ምናምን ምንድን ነው ሲመለሱ ያው ትላንት የበላ ነው ውሻ ነው ሁሉም ሳዘው ታርቻ ስሞች